ማለት ነው። እንዴት የኢትዮጵያን ኤርላይንስ ፍላይት ላይ የወንበር ቁጥር ቀድመን ማስተካከል ብሎም ቦታ መያዝ እና መምረጥ ምንችልበት እድል ይኖራል ወይ የሚለውን ለማየት እንሞክራለን ማለት ነው። ኦር ሀው ክን ዊ ሪዘርቭ ሲትስ ፍሮም ኢትዮጵያን ኤርላይንስ ፍላይት የሚለውን በጋራ ለማየት እንሞክራለን ማለት ነው። ብዙውን ጊዜ ማለት ነው በተከታታይ የሚጠይቅ እና ብዙዎቻችን የምናነሳው በጣም ኮመን የሆነ ጥያቄ ስለሆነ አይ ቲንክ ማይት ቢ ቤነፊትድ። ስለዚህ ቀጥታ ሞባይላችን ጋር ገባና አብረን ለማየት እንሞክር ማለት ነው። ሞባይል ጋር ስለዚህ ሞባይላችን ላይ ኢኒሽሊ ምን ማውረድ ይጠበቅብናል ነው? አፑን ማውረድ ይጠበቅብናል። ስለዚህ ፕሌይ ስቶር ላይ ገብተን አፑን እናወርድ። መጀመሪያ ላይ አፕዴትድ እና ሪሰንት የሆነውን አፕ ማግኘት ስለምንችል፣ ስለዚህ ክሊክ ስናደርገው በዚህ መልክ አፑ ኦፕን ያደርግልናል። ስለዚህ በዚህ መልክ ሲከፍት ማለት ነው ኢኒሽል ላይ ያለው ኢንተርፌስ ላይክ ዚስ ነው ማለት ነው። ዜር ኢዝ ሆም፣ ዜር ኢዝ ቡክስ፣ ዜር ኢዝ ማይ ትሪፕስ ኤንድ ቼክ ኢን። ስለዚህ ሆም ላይ መሆናችን እርግጠኛ ነው። ዘን ሁለት ሳይቶች አሉ፣ የፍላይቱ የምንነሳበት እና ፍላይቱ የምንደርስበት ሲቲ ማለት ነው። ስለዚህ ፍሮም ኤንድ ቱ የሚሉትን መሙላታችን እርግጠኛ እንሆን ማለት ነው። ስለዚህ ፍሮም የሚለውን ዳይሬክት ራሱ ክሊክ ካደረኩት አዲስ አበባ አልኩት ራሱ። ስለዚህ አዲስ አበባ ሲል አሁንም እርግጠኛ መሆን አለብን። ባይ ዘ ወይ ኢት መስት ቢ ኢትዮጵያ የሚል አለው በስሩ የተጻፈ፣ አንዳንዴ ከስም ጋር በተገናኘ ሚስ እንዳንደረግ ማለት ነው። ዜን ቱ የሚለው ጋር ደግሞ አሁንም በተመሳሳይ መልኩ ክሊክ አደረኩት። ዜን ሌት ሴሌክት አ ሰርተን ታውን ድሬዳዋ ልበል እስኪ ድሬዳ ብለን ስንጽፍ ማለት ነው በራሱ እዚህ ጋር ያመጣልናል ማለት ነው። አሁንም ድሬዳዋ ብሎ ከስር የተጻፈውን እርግጠኛ ነውን። ዜር ኢዝ ሌብልድ አዝ ኢትዮጵያ የሚል አለ። ስለዚህ አዲስ አበባ ኢቲ ቱ ድሬዳዋ ኢቲ። ዜን ይህን ስንመርጥ ማለት ነው አት ሴም ታይም ማለት ነው ሆም የሚለውን እርግጠኛ ሆኑ ብያችኋለሁ። ሆም ላይ መሆናችን እርግጠኛ እንሆን። ከዚህ ባለፈ ደግሞ ማለት ነው ሳይቶችን ፍሮም እናቱ የሚለውን እርግጠኛ ነው ብለን እንዳነሳ ነው። እዚህ ጋር ከላይ ያለው ዋን ወይ፣ ራውንድ ትሪፕ፣ መልቲ ሴንተር የሚሉትን ፊክስ እናድርግ። ራውንድ ትሪፕ መመለስ የሚጠበቅብን ወይም መመለሻውንም እንደዚሁ መቁረጥ ከተጠበቀብን ራውንድ ትሪፕ እናድርግ። ኢፍ ኖት ግን ዋን ወይ እናድርግ። ለምሳሌ ባይ ዲፎልት ማለት ነው እዚህ ጋር እንደምታዩት ማርክ ያደረገው ወይም ቦልድ ያደረገው የትኛውን ነው ማለት ነው? ራውንድ ነው። ስለዚህ ዲፎልት ራውንድ ስለሆነ እዚህ ጋር የተቀመጠው ሜክ ሹር ዩ ኦልሬዲ ቼንጅ ቱ ዋን ወይ ራውንድ ወይ መሆኑን ከፈለጋችሁ ደግሞ በዛ መልክ መሄድ እንችላለን ነው። ስለዚህ ዋን ፓሴንጀር ነው የሚለው። ስለዚህ አሁንም አልጨረስንም ማለት ነው፣ አንድ ስቴፕ ይቀረኛል። ይህ ምንድነው? ዲፓርቸር ዴት ወይም ደግሞ መቼ ነው መነሳት የምትፈልጉበት ቀን። ስለዚህ እዛው ራሱ ላይ ክሊክ ማድረግ ነው። ክሊክ ስናደርገው ለምሳሌ ዛሬ ኦገስት 11 ነው። ኦገስት ቲዮልቭ 13 14 15 ለምሳሌ ቲዮልቭ ልበለው like this continue lalo so there is one passenger ለመንዳይ አንድ passenger already ምን እንደሆነ ነው highlight ተደርጓል ይለኛል። ስለዚህ በተወሰነ መልኩ ዝቅ እናደርገውና search flight flight አለ ወይስ የለም ከአዲስ አበባ ድሬዳዋ ከኦገስት ዮልብ ላይ there is flights አንደኛው ፍላይቶች የመኖራቸውን ባይ ዘ ወይ ቼክ እናደርግበት። ሌሎች ሰዎችም ከሌላ ሳይት ምንም ቼክ እናደርግበት እድልም አለ። ስለዚህ እዚህ ጋር የተጻፈ ኖቲፊኬሽኖች አሉ። ዩ ሃቭ አ ፕሩፍ ኦፍ ሬዚደንስ ኢን ኢትዮጵያ፣ ኢትዮጵያ ፓስፖርት ወይም የሚለው አይዲ ሬዚደንት ፐርሚት አለ ወይ ቀበሌ አይዲ አላችሁ ወይ፣ ኦር ዩ ሃቭ አን ኢንተርናሽናል ፍላይትስ ለምሳሌ ኢትዮጵያን ፓስፖርት ይኖራል ወይ ወይም ደግሞ ምንም አይነት መረጃ የለም ካላችሁ የዲፎልት አይ ሚን ክሊክ ካደረግን ባይ ዘ ወይ አይ ቲንክ ዘ ፔመንት ማይት ቢ ሃይ። ብዙዎቻችን አንደኛው መዚህ ጋር በተገናኘ የሚነሳው ጥያቄ ፔመንቱ በጣም ሃይ ይሆናል ሳይ የሚሆነው ኖ አይ ሆልድ ነን ኦፍ ዘ አበብ ዶክመንትስ ብለን ክሊክ ካደረግን ማይት ቢ። ዞሮ ግን ከኢትዮጵያን ፓስፖርት ወይም ደግሞ የቀበሌ መታወቂያ ወይም ደግሞ መሰል ነገሮች ስለሚኖርና የመጀመሪያውን ክሊክ ካደረግኩት ዜን ኮንቲኒው አልኩት። ን እዚህ ጋር ይመጣለን። ስለዚህ ፍላይቶቹን ነው አቬይላብል ፍላይትስ እዚህ ጋር ክሊክ አድርገው ነው የሚለኝ። ክሊክ አደረግኩት
ስለዚህ እዚህ ጋር እንደምታዩት ማርክ የተደረገው መንዳይ ኦገስት ዮልብ ነው። ኔክስት ከፈለጋችሁ ኦገስት 13 ማየት የምትችሉበት እድል አለ። ኦገስት 11 ግን ዜር ኖ ፍላይት ነው የሚለኝ። እዚህ ጋር እንደምታዩት ዜር አር 6 ፍላይትስ አንደር ኦገስት ዮልብ ነው የሚለኝ። ስለዚህ ቀኑን በዚህ በተጠቀሰው ቀን ላይ ማለት ነው ሰዓቱን ቼክ አድርገን ኤግዛክት የምንፈልገውን ሰዓት ጋር ማች የሚያደርግልን ለምሳሌ መንዳይ በ 18 ሰዓት ከ05 የሚነሳበት እና 19 ከ15 የሚደርስበት ሰዓት አለ። ዘን ደግሞ ወደታች በተወሰነ መልኩ ዝቅ ብታረጉት እዚህ ጋር ፕራይሱ ሎስ ፕራይስ ነው። እዚህ ጋር ማርክ የተደረገው 4399 ኢትዮጵያን ብር 7 ሰዓት ከ40 8 ሰዓት ከ35 ይህ ሰዓት ባይ ዘ ወይ በዳይሬክትሊ በኢትዮጵያን ሰዓት አቆጣጠር ስላልሆነ ይህን ቼክ ማድረግ አለብን። ሚስ እንዳንደረግ ወደ ኢትዮጵያን ሰዓት አቆጣጠር በትክክል መቀየራችን እርግጠኛ መሆን ይጠበቅብናል። ለምሳሌ 11 ሰዓት ከ50 የሚነሳ 13 ሰዓት የሚደርስ ብሩ 4809 የሆነ የሰዓቱ ማለት ኦልሞስት 5 ሰዓት ከ50 ማለት ነው በኢትዮጵያ። ኦልሞስት ይሄ ደግሞ ስንት ሰዓት የሚደርስ እንደማለት ነው? 7 ሰዓት አካባቢ የሚደርስ እንደማለት። ስለዚህ አንዳንዴ ብዙዎቻችን የምሽት 11 ሰዓት እንዳልሆነ እርግጠኞች መሆን አለብን። ብዙውን ጊዜም ያው የመዘናጋት እድል ስላለ ነው እንጂ ይጠፋቸዋል ማለት አይደለም። 9 ሰዓት ከ30 10 ሰዓት ከ40 የሚነሳ ደግሞ ላይክ ዛት። እንደምታዩት አይ ቲንክ ፕራይሶቹ በዚህ መልኩ የተቀመጡ አሉ። 6ቱ 4809 ናቸው ብዙዎቹ ማለት ነው። እዚህ ጋር የተቀመጡት ሎስ ላይ ያለው ግን አይ ቲንክ ይሄ ማለት ነው ኦልሞስት ሞርኒንግ አካባቢ ላይ የተቀመጠ ሊሆን ስለሚችል፣ ስለዚህ ወይም ደግሞ ሎስ ፕራይሱ ይሄ ነው 4399። ስለዚህ ኢፍ ዩ ዋንት ዚስ ዋን ዚስ ፕራይስ ዩ ካን ሰሌክት ማድረግ እንችላለን። አይ 5 ሰዓት ላይ ያለው ነው ካለን ግን ለምሳሌ ይህን ሰዓት ልምረጠው እስኪ። ስለዚህ መምረጥ ስንፈልግ ዳይሬክትሊ ልናደርግ የምንችለው ማለት ነው ሰዓቱ 11 ሰዓት ከ50 13 ሰዓት የሚለውን ከሆነ ራሱ ላይ ነው ክሊክ የምናደርግ ራሱ ሰዓቱ ላይ። ስለዚህ ምንም ስቶፕ የሌለው ክሊክ ካደረኩት ላይክ ዛት በዚህ መልክ ያመጣልኛል ማለት ነው። ስለዚህ ሰሌክት ማድረግ ይጠበቅብናል ማለት ነው። ሰሌክት ማድረግ ይጠበቅብናል። ስለዚህ መጀመሪያ ላይ ያለውን ፓርት ኦልሬዲ ክሊክ አድርገዋለሁ ማለት ነው። ሰሌክት አልኩት። ሶ ትራቭል አድቫይዘሪ ኢንፎርሜሽን ነው የሚለው እዚህ ጋር እንደምታዩት ማለት ነው። ኢቲ 248 11 ሰዓት ከ50 የሚነሳ 13 ሰዓት የሚደርስ ዲቴል መረጃዎች እዚህ ጋር የተጻፉ ነገሮች አሉ። ከፈለጋችሁ ማንበብ ትችላላችሁ። የቶታል ፔመንቱ እዚህ ጋር የተቀመጠ ጉዳይ አለ። ስለዚህ ኮንፊርም ነው የምንለው ማለት ነው። ኮንፊርም አለ ነው ያ ኦሜር። ስለዚህ ወደ ኔክስት ዲቴይል መረጃዎች ይወስደኛል። ስለዚህ ፓሴንጀር ዲቴይልስ ኤግዛክትሊ ሰዓቱን ከመረጥን የፕራይሱንም ኮንሲደር አድርገን ሰዓቱንም ኮንሲደር አድርገን ከመረጥን ማለት ነው ዳይሬክትሊ የስማችን መሰል ነገሮችን እንጽፍበት። እዚህ ጋር ስካን ፓስፖርት የሚል ጉዳይ አለ። ስካን አድርገን ምናልባት ዲቴይል መረጃዎችን የምናስቀምጥበት እድል ሊኖረን ይችላል። ምናልባት ዳይሬክትሊ ስካን የምናደርግበት እድል ሊኖር ይችላል። ይህን ከፈለጋችሁ ፓስፖርታችሁን ስካን ስናደርግ አውቶማቲካሊ ላስት ኔም፣ ጊቭ ኔም፣ ፈረስ ኔም መሰል ነገሮችን ሊያስቀምጥልን፣ ጀንደር መሰል ነገሮችን። ሸባ ማይል ሜምበር ከሆናችሁ ሎጊን ማድረግ ሊያስፈልግ ይችላል። ዞሮ ግን ታይትል የሚለው ጋር ክሊክ አደረግኩ ዘይን ሰሌክት እናደርጋለን። ጊቭ ኔም የሚለው ጋርም እንደዚሁ ማለት ነው። ሌትስ ራይት ጊቭ ኔም ጊቭን ኔም ስንል እንግዲህ የእናንተንና የአባታችሁን ስም መሆኑ እርግጠኛ ነው። የራሳችንና የአባታችን ስም ፓስፖርት ላይ ዳይሬክት ላይ ያለውን ቢሆን ኢትስ ግሬት። ላስት ወይም ደግሞ ሰርኔም የሚለን ደግሞ የአያት ስም ስለሆነ የአያት ስም መጻፋችንም አሁንም እርግጠኞች እንሆን ማለት ነው። ዘን ዴት ኦፍ በርዝ ይለናል። ዴት ኦፍ በርዝ ማንዳተሪ ስለሆነ አስትሪክስ ያለበት ስለሆነ ይህንም ዴት ኦፍ በርዝ ማስቀመጣችን አሁንም ኤግዛክት መሆን ይጠበቅብናል ማለት ነው። ሌትስ ራይዝ ኤግዛክት ኔም አይ ሚን ኤግዛክት በርዝ ዴቱን በዚህ መልኩ ደህና አልኩት። ዘን ጀንደር ሜል
ሜል ያልኩት ዘን ፓስፖርት ኢንፎርሜሽን ይሄ ኦፕሽናል ነው ከፈለጋችሁ ማለት ነው። ዲቴይል ገብታችሁ ልጽፉ ይችሉበት ሴናሪዮ ሊኖር ይችላል። ዞሮ ግን ማንዳተሪ ስላልሆነ ማለት ነው ምን እናደርገዋለን ማለት ነው ኢን ሃይድ ማድረግ እንችላለን ክሊክ አድርገን። ስለዚህ ዜን ኮንታክትስ ከሚለው ስር ማለት ነው ዜር ኢዝ አን ኢሜል ማንዳተሪ ኢንፎርሜሽን ነው። ዜር ኢዝ አ ፎን ነምበር ማንዳተሪ ኢሜሉን እናስገባለን ነው። ሌትስ ራይት ዘ ኢሜል ነምበር ዘ ኢሜል ባይዘው ይሄ ኢሜል ነምበር ማለት እርግጠኛ ሆነን እና ትክክለኛ ኢሜል ነው መጻፍ የሚጠበቅብን ለምን የትኬቱን ኦልሬዲ ወይም ደግሞ የደረሰኝ እያልን የምንጠራውን ወይም ደግሞ አጠቃላይ ስለ ፍላይት መረጃ የሚሰጠን ማለት ነው በኢሜላችን አማካኝነት ስለሆነ ምናልባትም ከትኬትም ባለፈ ፔመንት ጋር በተገናኘም የደረሰ ጋር በተገናኘ ደረሰ የሚያስፈልጋቸው ከሆነ ደረሰኝ የሚላክላቸው በዚህ ኢሜል ስለሆነ ኢሜልን ኤግዛክትሊ በትክክል መጻፋችን እርግጠኛ እንሆን ነው። ን ሌትስ ራይት ፎን ነምበር ካንትሪ ኮድ ይለኛል። ካንትሪ ኮዱን ኢኒሽል ብናስገባ ማይት ቢ ግሬት ቲ251251 ን ሌትስ ራይት ፎን ነምበር ፎን ነምበሩም እንደዚሁ ተጨማሪ ልክ እንደ ኢሜሉ መረጃ ታገኙበት ስለሆነ ቤተር ራይቲንግ አፕሮፕሪየት ማነር አልኩት። ዘን ዋትስ ኔክስት እዚህ ጋር ማለት ነው ሪመምበር ዘስ ፕሮፋይል ዲቴይልስ ኔክስት ቡኪንግ ነው የሚለኝ። ይህ ፕሮፋይል ጋር በተመለከተ ኔክስት ላይ እንዲያስታውሰን ከፈለግን ኢፍኖት ግን ኮንፊርም ከማድረጋችን በፊት ምን ማድረግ አለብን? ባይ ቼኪንግ ዘ ቦክስ ኢን ቦክስ ቼክ ማድረግ አለብን፣ አግሪ ማድረግ አለብን። ባይ ቼኪንግ ዘ ዲስ ቦክስ ዩ ላይክ ቱ ሪሲቭ ሞር ኢንፎርሜሽን ነው። ኮንፊርም እንለዋለን ማለት ነው። ኮንፊርም አለው። ኮንፊርም ስንለው በዚህ መልክ የሚመጣልን መረጃ አለ። ስለዚህ እዚህ ጋ ነው ዋነኛ አይነት የምንፈልገው መረጃ እዚህ ጋ የተመለከተ ነው። ብዙዎቻችን ዳይሬክት ልንሄደው ማለት ነው ኮንቲኒው ቱ ፔመንት እና ወደ ፔመንት ነው የምንሄደው። ስለዚህ ነምበር ቁጥርናችን እዚህ ጋር ፊክስ ማድረግ የምንችልበት ሳይት ኤግዛክት ሳይቱ ይሄ ነው ማለት ነው። ስለዚህ ሴታችን ሪዘርቭ ማድረግ እንችላለን። ሶ ሀው ከን ዊ ሪዘርቭ ኤ ሴት prior to going towards or prior to moving towards flight area it's better to click this image. ስለዚህ elevate your travel experience ነው የሚለን። እዚህ ራሱን ክሊክ ልናደርግ እንችላለን። otherwise ደግሞ ኢሜጅን ክሊክ እናደርግ። እዚህ ጋር ፍላይቱ ስማችሁን ያመጣላችኋል መሰል ነገሮችን ማለት። ስለዚህ from አዲስ አበባ ድሬዳዋ with the total price of this payment with August 12 2024 ስለዚህ this one is a reserve seat. ስለዚህ pick your favorite seat for the comfortable flight ነው የሚለኝ። ስለዚህ it's better to make reserve የሚለውን click እናደርጋለን ነው። So what next click አድርገው እያለ ነው። click አንድ click ማድረግ እንችላለን። from አዲስ አበባ to ድሬዳዋ the seat እዚህ ጋር እንደምታዩት seat still the seat is not selected ስለዚህ ሲቱን መምረጥ ይጠበቅብናል ነው። እዚህ ጋር እንደምታዩት ማለት ነው the white mark is available seat ወይም ደግሞ ነፃ የሆነ ሲቶች ናቸው። እዚህ ጋር ቢጫ መልኩ ደግሞ premium ሲቶች ናቸው። premium seat ማለት ፍሮንት ላይ ያሉ ሲቶች ለማለት ነው በዋነኝነት። recently selected የሆናቸው እነዚህ ለማለት ነው። currently selected ደግሞ selected not available እነዚህ በዚህ መልክ ማርክ የተደረጉት በአንድ ሌላ ምክንያት available አይደሉም። ስለዚህ እነዚህ መምረጥ አትችሉም ለማለት ነው። exit seat ነው የሚለው የመውጫ ሳይት ያለባቸው ወይም ደግሞ ሲት ያለባቸው ለማሳየት። ስለዚህ እነዚህን ማርኮችን ካነበብን በኋላ ማለት ነው ዳይሬክትሊ የምንሄደው እዚህ ጋር ሙቭ እናደርገውና ወደ ላይ በተወሰነ መልኩ እናንቀሳቀሰውና እዚህ ጋር እንደምታዩት ኢትዮጵያን የሚለውን ከአዲስ አበባ ድሬዳዋ ሙቭ እናደርጋለን በተወሰነ መልኩ ወደ ላይ ማለት ነው። ስለዚህ ሲቶቹ ከዚህ ከ11A 11C እስከ መጨረሻው ድረስ ሲቶቹ ተቀምጠዋል ማለት ነው። እስከ
30 ኤ 30 ሲ 30 ጄ 30 ኤል። ስለዚህ እንደምታዩት ማለት ነው በዳር በኩል ላይ ያሉት የመስኮት አካባቢ ላይ ያሉ ሺቶች ናቸው። መሀል ላይ ያሉት ደግሞ ሚድል ላይ ያሉ ናቸው። ስለዚህ የምትፈልጉትን ሲት እዚህ ጋር መምረጥ እንችላለን። እዚህ ጋር እንደተባለው ላይክ እነዚህ ማርኮችን መምረጥ አችሉም። ያው ኖት አቬይለብል ነው የሚለኛ መምረጥ አልችልም። እዚህ ጋር በቢጫ መልክ ያሉት ደግሞ ምንድነው ፕሪሚየም ሲቶች ናቸው። ፍሮንት ላይ ያሉ ሲቶች በልዩ ሁኔታ የተቀመጡ ሲቶች ስለሆኑ መምረጥ አንችልም፣ ወይም መምረጥ አንችልም ሳይሆን ከፈለጋችሁ መምረጥ ትችላላችሁ። ዞሮ ግን ኤክስትራ ፔመንት ሹድ ቢ ኔድድ። ስለዚህ ነፃ የሆኑት ጋር ዋይቶቹ ጋር እሄዳለሁ ማለት ነው። ለምሳሌ ሌት ሴሌክት ቲዮኒ 7 ኤ የሚለው ጋር ሴሌክት አደረግኩ። ሲት ነምበር ቲዮኒ 7 ኤ ፍሪ ሲት ነው የሚለኝ። ስለዚህ ሴሌክት የሚለውን አንድ ክሊክ ማድረግ ይጠበቅ። ይሄው ሴሌክት ስንለው ይህ ሲት ምን ሆነ ነው ኦልሬዲ ሴሌክትድ ተደረገ። ግሪን ማለት ከረንትሊ ሴሌክት እያደረጋችሁ እንደሆነ ነው የሚያሳየን። ስለዚህ ፕሪፈርድ ሲት ሴሌክሽን የሚለኝን ክሊክ ስለዚህ እንመርጠዋለን ነው። ይህን ሲት መርጠነዋል የሚለውን እናረጋግጥና ሴቭ እንለዋለን። ይህን ሲት ነው ያው ሴቭ አልኩት። ሶ ስለዚህ ቲዮኒ 7 ኤ ላይ እንደሆናችሁ ማለት ነው። ስለዚህ በረራ ኦፊሱ ጋር ስትሄዱ ወይም ደግሞ ኤርፖርት ጋር ስትሄዱ ማለት ነው ዳይሬክትሊ የሚሰጣችሁ ቲዮኒ 7 ኤ በሚል ሳቤ ነው ማለት ነው። ለምን ቀድማችሁ ስለያዛችሁት ማንም ይህን ቦታ የሚይዝባችሁ የለም ማለት ነው። ስለዚህ ኮንቲኒው ከዚህ በኋላ ኮንቲኒው ቱ ፔይመንት ብለን መቀጠል እንችላለን። አይ ቲንክ ከዚህ በኋላ ያለውን በራሳችሁ ሀንድል ማድረግ የሚችሉ ስለሆነ ኖት ዲፊካልት። ከዚህ በፊትም የተሰራ ቪዲዮ ስላለ እሱን ቪዲዮን በቀላሉ የምታዩበት እድል አለ። ስለዚህ ፔመንታችሁን በተለያየ መልኩ ውጭ ሀገርም ከሆናችሁ ላይክ ዛት መጀመሪያ አካባቢ ላይ ያሉ ፔመንቶች አሉ፣ ላይክ ቪዛ ካርድ፣ ዴብት፣ ክሬዲት ካርድ የሚሉም አሉ፣ ላይክ ኤምቢ ብር አቢሲኒያ ባንክ። ሶ ዩ ካን ሴሌክት አይዘር ኦፍ ዘ ዲፈረንት ኢትዮጵያን ባንክስ ማለት ነው። ሌት ሴሌክት አንዱን ባንክ መረጥኩ። ስለዚህ ስንመርጥ ማለት ነው እዚህ ጋር ዲቴይል መረጃዎቹ እርግጠኛ እንደሆናችሁ ቼክ አድርጉ ነው የሚለን። ዴን ኮንፊርም ቡኪንግ እንለዋለን። ኮንፊርም ቡኪንግ ስለዚህ ፔይመንቱ የምንከፍለው ዊዝን ቱ አወርስ አፍተር ዊ ኮንፊርም ዘ ቡኪንግ ማለት ነው። ከሁለት ሰዓት በኋላ ከአሁን በፊት እንዳወራኋችሁ ማለት ነው ዮር ሪዘርቭ ሲት አዝ ዌል አዝ ዮር ቲኬት ማይት ቢ ኤክስፓየርድ ማለት ነው። ስለዚህ ይህን ኮፒ አድርገን ፔመንታችን ማጠናቀቃችን እርግጠኛ መሆን ይጠበቅብናል ማለት ነው ስለዚህ ፊድባክ ነው የምንሄድ ወሬን ሜቢ ላተር ልበል። ኦኬ አንደኛው ሚንስ ይሄ ነው። ሁለተኛው ሚንስ ሊሆን የሚችለው ማለት ነው የት ጋር ልግባ ዳይሬክትሊ ማለት ነው ቴክስት ሙቪ ይደርሳችኋል በትክክል ከጻፋችሁ ስላልኳችሁ ነው። ሶ በዚህ መልክ ስንሄድ ማለት ነው ከታች እንዳያችሁት ዜር ኢዝ ሆም ዜር ኢዝ ቡክ ዜር ኢዝ ማይ ትሪፕስ የሚለው ጋር ምናልባት የወንበር ቀድማችሁ የወንበር ቁጥር ሳታስተካክሉ ትኬቱን ብቻ ከቆረጣችሁና ወንበር ሲቱን ፊክስ ሳታደርጉ ብትቀሩስ እዛ በኋላ ስምናስተካክልበት እድል አለ? የስ ሀው ካልን እዚህ ጋር ማይ ትሪፕስ የሚለው ጋር ቀጥታ እንገባለን። ኦልሬዲ ትኬቱን ከቆረጣችሁ በኋላ ነው ያልካችሁ። ስለዚህ ማይ ትሪፕስ ካልነው ላይ ማለት ነው እዚህ ጋር እንደምታዩት አፕካሚንግ እና ፓስት የሚል አለ። ፓስት ማለት ኦልሬዲ ቀኑ ያለፈ ወይም ደግሞ ወደፊት የምታገኙትና ወደፊት የሚመጣ ፍላይት ለማለት ነው። ስለዚህ አፕካሚንግ ሂስትሪ ላይ ዜር ኢዝ ዋን ፍላይት አቬይላብል። ስለዚህ ከአዲስ አበባ ድሬዳዋ ኦገስት 12 ላይ ያለ ፍላይት አለ። ስለዚህ እሱን ዳይሬክትሊ ክሊክ እናደርገዋለን። ዳይሬክትሊ ክሊክ ሶ ወይ ዊ ክሊክ ዳይሬክትሊ ማለት ነው የሚወስደን አይነት ወይ አለ ሰዓቱ እዚህ ጋር የተቀመጠ ሰዓት አለ። ላይስ ክሊክ ሶ ሴሌክት ሲት ይለኛል ከታች እንደምታዩት ማለት ነው። ሴሌክት ሲት so I want to select the seat ስለዚህ ሲቱን እዚህ ጋር መምረጥ ይጠበቅብናል ማለት ነው። ሲት አልኩት ዘን ወደ የት እንደሚወስደኝ እስኪ አብረን ለማየት እንሞክር።
ሪሊ መጀመሪያ ላይ ስናየው እንደነበረው ማለት ነው፣ ወደዛ ኢንተርፌስ ነው እየመለሰኝ ያለው ማለት። ስለዚህ ሴታችን በዚህ መልኩም የምናስተካክልበት እድል አለ። ያው ነፃ የሆኑ ሴቶች አሉ። ለምሳሌ 27 ኤ ብለን አይደል የያዝነው መጀመሪያ ላይ። እሱ ሴት በእርግጠኝነት አረንጓዴ ሆኖ ነው ልናገኘው የምንችል። አይ ቲንክ 27 ኤ 26 27 ኤ ኤ ሴት ኦልሬዲ ኤሲ ተብሎ ወይም ሂሲት ማለት ነው። ኦልሬዲ ሪዘርቭት ማለት ነው። ኦልሬዲ ተይዟል ነው ሂሲት። ስለዚህ መቀየር ከፈለግን መቀየርም ባንፈልግም ማለት ነው፣ ለመጀመሪያ ጊዜም ፊክስ እያደረግን ከሆነ እናስተካክልበት የምንችልበት እድል አለ። ይህን ሰሌክት ማድረግ እንችላለን። ስለዚህ ፕሪፈርድ ሲቱን ሰሌክት አድርግልኝ ዜን ሴቭ የምናደርግበት እድል አለ። ስለዚህ ወደ 28 ኤ ነው ምን ያደረግነው ማለት ነው፣ ኮንቨርት ያደረጉት ወይም ቼንጅ ያደረግነው። ቼንጅ ባናደርገውም ለመጀመሪያ ጊዜም ከሆነ ሲቱን እያስተካከለ ያለ ነው። ይህን ሲት ኦልሬዲ ምን ይዝበት እድል አለ። ስለዚህ በዚህ መልኩ ማለት ነው የወንበር ቁጥሮቻችን የምናስተካክልበት እድል አለ ማለት ነው። ስለዚህ ዜጋ ያሉትን መረጃዎችን ፍሪኩንትሊ ቼክ እያደረግን በዚህ መልኩ ማስተካከል እንችላለን። አይ ቲንክ መረጃ ይጠቅማል ብላችሁ ካሰባችሁ ላይክ፣ ሼር ኤንድ ሰብስክራይብ ማድረጋችሁን አትርሱ። በሌላ መረጃ መለሳለሁ። እስከዛ ድረስ ሰላም ሁኑ። ባባይ